እግዚአብሔር የሚፈልገውም የበግ አይነት ነበር ጤነኛ በግ ይፈልጋል መድረክ ላይ ነው ባልሰማ አመርታል ለእግዚአብሔርስ እንደሚመጠን የሚዘምር ሰው መዘመር አለበት ለማርሲል ጻፈ ደብዳቤ ከፎአድ አሊ ሀጂ ዑመር ወደ መልካም ወጣት ለመምጣት አልፈልግም ምክንያቱም የኢሉሚናቲ አባላት ስብስብ ስለሆነ 78% ይላል በ2005 ዓመተ ምህረት አንድ ጥናት የዘጠና 78% ዘፈን ወዳጆች ከሆኑ ባይ ዲፎልት ፖርኖግራፊ ፊልም ተመልካቾች ይሆናል። እግዚአብሔርን ቃል በማክበር ነው እንጂ ሆናቴን ነው ምላቹ እናጋጭ ይባል እንደ ጴንጤ ሰው ማጋጨትም ማላትንም የሚችል የለም። ስለነዚህና ስለሌሎች ጉዳዮች ያዝንላችሁ መረጃዎች አሉ። አብራችሁን እስከመጨረሻው ቆዩ ይያልን ሁሌም እንደምንለው ይሄን ቪዲዮ ስትጀምሩ ላይክ አድርጋችሁ ጀምሩ። ለቻናላችንም አዲስ ሆናችሁ የዩቲዩብ ቻናላችንን ሰብስክራይብ ማድረግና የደወል ምልክቷን መጫን ለዘላቂ ቤተሰብነታችን ይጠቅማል ይያልን ወዲ ያዝንላችሁ መረጃዎች እናልፋለን። በእውነቱ ለእግዚአብሔር ክብር ደስ ያለው ካለ ይዘምር ሲል ማንንም ደስ ያለው ይዘምር ማለት ነው። 4 ነጥብ። እግዚአብሔር የሚፈልገው የሚያምር ድምጽ ሳይሆን የሚያምር ንጹህ ልብና መንፈስ ነው። ሌላው ነገር አስፈላጊ አይደለም። አንድ ዘማሪ በተጣረሰ ሐሳብ ተነስተው ጥሩ ድምጽ ያለው ብቻ ነው በእግዚአብሔር ቤት ቆሞ መዘመር ያለበት ሲል ያልተገባ ነገር ሲናገር ሰምተናል። ወነቱ ይሄ አይደለም። ከልብና ከመንፈስ ከሆነ ማንንም ደስ ያለው ይዘምር እንደሚል ቃሉ ማንንም መዘመር ይችላል። እስኪ ቪዲዮን ተመልከቱት። ንሱን በማይረባ ድምጽ ላንጻቸው አልችል። እሺ ለምን የሚያነሱን ማለት እንዴ? ደስ ያለው ይዘምራ ይላል እንዴ? ደስ ያለው ይዘምር ማለት እኮ እና ድምጽ ያለው ይዘምር ነው እንዴ? ቤተክርስቲያን እንትን ጃንክ ነገር መሰብሰብ ያረለች ነታውን ነው ዳከታ ማለት ለእግዚአብሔር ጥሩ ነገር ያስፈልጋል። ለምንድን ነው እሺ እግዚአብሔር አንካሳ በጋ ታምጡልኛለሁ? እሺ ገብቷል። መስዋዕት ሁሉ ደስ ካለ ቤት ዘምር። ግን አሁን ለምሳሌ ላይክ እግዚአብሔር በጉላ በግ ስላልሆነ ነው ለእግዚአብሔር መድረክ ላይ ማጣን አጣኑላ አጣን ስላልሆነ እግዚአብሔር የሚፈልገው አጣን ነበር። በድሮም ዘመን እግዚአብሔር የሚፈልገውም የበግ አይነት ነበር ጤነኛ በግ ይፈልጋል። ስለዚህ በዚህ ዘመን ለምንድን ነው ለእግዚአብሔር ጥሩ ድምጽ ያላቸው ሰዎች መድረክ ላይ ነው ባልሰማ አመርታል ማለት? ምንም ሩቅ ማስኬድ አያስፈልግም ጉዳዩን ለእግዚአብሔርስ እንደሚመጠን የሚዘምር ሰው መዘመር አለበት። ፓስተር ይንደው እኮ አንተ ሐሳብ ነው ወን ብለህ ለታስወረኝ ካሉ ነው በስተቀር። እሺ ከሰል እና እንደዛ ነው ማስበው የሆነ ፍቅር ተስብሎ ይኖር እና ጉባኤውን ለማነጽ ይሁን ማለት ጉባኤውን የሚያስደስት በሚያስደስትም መልኩ መዘመር አለበት። አይ መዝሙር ይገምታሉ አሁን ሰዎች አንስተው ለሰው አይደለም የምትዘምረው እና ለእግዚአብሔር ነው። ስለዚህ እግዚአብሔር ከተቀበለው አንተ ማን እሚሏል? አዎ ግን እንትን ነው እዚህ ጋር ቤት ለእግዚአብሔር ተሰዋለ መሰዌ ራስ የግል መሰዌ አለ። ግን በማጆሪቲው በሚያመልክበት ቦታ ሰውላ እንደ እየተነሳ ይዘምር በሚለው ሲጀምር ይኸውላችሁ ሰሞኑን ማይኮ በጌታ ሆኗል ወይም ደግሞ ማይኮ ጴንጤ ሆኗል ስለተባለ ብቻ መስመር እየሰጣችሁ ያላችሁ ሰዎች እያየሁ ነው። ጴንጤ ሲኮን የማይመጣ መስሏችሁ ይሆናል። አሰው ግራን ሲመቱ ቀኝን ስጥ የሚለውን የእግዚአብሔርን ቃል በማክበር ነው እንጂ ሆናቴን ነው የምላችሁ እናጋጭ ይባል እንደ ጴንጤ ሰውን ማጋጨትም ማላትንም የሚችል የለም። ኮሜንት ላይ ጻፉላቸው። ከኔ ጋር ሌላ ነገር ውስጥ የተጋባችሁ ያላችሁ ልጆች ታው ብያለሁ ታው መንሽን አርጉላቸው። ማይኮ ማንንም እንደማይሰማ ነገሯቸው። እኛ ብንሰማ ድሮስ እዚህ እንደርሳለን እንዴ? ስለማንሰማ እንዴ ደረሰ ነው? ይመቻቸው። ክርስቲያን የሆነ ሁሉ ዘፋኝነት በቅዱሳን መጻሕፍት የተከለከለ ተግባር መሆኑን ማወቅ አለበት። ዘፋኝነት እንደ መተዳደሪያ ስራም ተደርጎ መታየት የለበትም። በዘፋኝነት ስራ የተሰማሩ ክርስቲያኖች በጌታ ለመኖር ከወደዱ በንስሐ እንደተመለሱ ዝሙት አዳሪዎችና ቀማኞች ሁሉ እነርሱም ሌላ የስራ አማራጭ መፈለግ ይኖርባቸዋል። በዘመናችን የኃጢአት ተግባራት በሙሉ ገቢ ማግኛ የሆኑ መጥተዋል። አትስረቅና አታመንዝር ያለው እግዚአብሔር አትዝፈን ደግሞ ብሏል። ታዲያ በመንፈሳዊ እይታ ለሚመለከተው ዘፈን ከስርቆት እና ከመንዝር በምን ይለያል? ሁሉም የእግዚአብሔርን ሕግ በማፍረስ አንድ ናቸውና። እኚህን መምህር ስሟቸው። 78% ይላል በ2005 ዓመተ ምህረት አንድ ጥናት የዘጠና 78% ዘፈን ወዳጆች ከሆኑ ባይ ዲፎልት ፖርኖግራፊ ፊልም ተመልካቾች ይሆናል። ባይ ዲፎልት ዘማውያን ይሆናሉ። ሰው ከቻለ ባይጋባ ይሄን ያረጋሉ። እነ ኤሪክ ቤሊስ ሰይጣኖቹ የሚሰሩት ስራ
ሞታለሽ ከብዙ ሰው አሁን ግን እየተገበረ ያለው ፕሮጀክታቸው ጋብቻን ቢጣላቱኝ ካገባ እንዳይወድ ከጸነሰ እንዲያስወርድ አልፎ አልፎ ከወለደ ደግሞ የመከነ ትውልድ ይሆን ሞራል አልባ ማህበረሰብ እንዲፈጠር ሱሰኛ እስከ 17 አመቱ በቀን በቴሌቪዥን ቻናሎቻቸው ወንጀሎችን የነፍስ ግድያዎችን እያሳዩ 17 አመቱ ሲደርስ ከ800 ሺህ እስከ 1.5 ሚሊዮን ወንጀሎችና ነፍስ ግድያዎችን ኮፒ ኤቭሪ ፋይል ኢንቱ ሲ ዚአይም ሮስ ከተው ያሰጡታ ይሄ ሰው ሲያድግ መኖር ይጣላል ሰሞኑን አንድ ቲክቶክ ላይ እየነገረችኝ ነበር ወጣቶች ማርጀት ሰለቻቸው ማርጀት አይፈልግ አርጅቼ እንደናቴ ነው ሆኖ አርጅቼ እንዳባቴ ነው ሆኖ በቃ ግደሉኛ ሚሉ ወጣቶች ምን እየተደረገ ነው እናንተ እዚህ ምድር ላይ ለዚህ እኮ ነው እዚህ እና IPPF እና መሳሰሉት አላላቅ ድርጅቶች ከ11ኛ እና 12ኛ እድሜ ላይ ያሉ እኔና እናንተ ንጻናት how to sex እና ለማምዳቸው ብለው ካሪኩለም ሲያወጡ አይደል ዘመኑት how to ከተቱላቸው ትምህርት ከሆነ ሳይመረምር እንቀበለዋላ ትምህርት ከሆነ ነጥብ ያስጥለዋላ ትምህርት ከሆነ መሳቂያ ያረጋዋላ ትምህርት ከሆነ ስለሚያጨናንቀው ለመመርመር ጊዜ አጣላ እናንተ ምን ይሆነ ነው አይናችሁን ገልጣችሁ ለማን ነው ልጆቻችሁን የምትወልዱና የምትጥሉት ሃይማኖታችሁን ደግፉ ሚዲያዎቻችሁን አጠንክሩ ያብነት ትምህርት ቤቶቻችሁን እውቀት ነው ትምህርት ነው አሹ እኔ ገና ለእግዚአብሔር አስፈልጋለሁ ሰይጣን ግን በተለያየ መልኩ እየመጣ ሊፈትነኝ ተስፋ ሊያስቆርጠኝና አንገቴን ሊያስደፋኝ ይሞክራል ምክንያቱም ሰይጣን በጣም ክፉ ነው በማን ላይ እጁን መጫን እንዳለበት ጠንቅቆ ያውቃል እኔም ዛሬ ስለወደው አባቴ እንዲህ በድፍረት ስናገር ሰይጣን በማን በኩል እንደሚሰራ ጠንቅቆ ያውቃል ስለዚህ ለሚመጡብኝ ማዕበሎች በሙሉ ምላሼ ከኔ ሳይሆን ከፈጣሪ ነው ምክንያቱም ብርታቴ እግዚአብሔር ብቻ ስለሆነ ስለዚህ ማንኛውም ነገሮች የሚመጡብኝ ነገሮች አያስፈሩኝም ስለዚህ ዛሬም ነገር ስለወዱ አባቴ ለመመስከርም ሆነ ለመናገር ዝግጁ ነኝ ደስም እያለኝ እናገራለሁኝ መልካም ወጣት ብዙዎችን እየቀየረ ወደ ጌታ ያመጣ እንደሆነ ያደባባይም ኡነት እንደሆነ ሁሉም ያውቃል በዚህም ዝግጅት ላይ እጅግ ብዙ አይነት ነገሮችን እናያለን እንሰማለን ጌታ ኃያል ነውና ይህ ሰው መቼም አይለወጥም ካልሞተ በቀር ካለበት ነገር መውጣት አይችልምና ሌሎችም የተባለለት ሰው ድንገት ጌታ ሳኦልን እንደቀየረው እነዚህም ተቀይረው ምስክርነት ሲሰጡ ምርጥቃ ሲሆኑለት እናያለን ታዲያ ዛሬ ለናሳያችሁ ድርነው አንድ ሙስሊም የነበረና መልካም ወጣትንና አገልጋይ ዮናታንን እጅግ አምሮ ይጣላይ ነበር ይሄንንም ጥላቻውንም በየሶሻል ሚዲያው ሲያጋራና ሲጽፍ የነበረ አንድ ወንድም ድንገት ተቀይሮ የሆነውን ተመልከቱ ይሄን ፌስቡክ ላይ ንምጽፈው እስቲ እታ ሌላ እዩዝ ለማርሲል የተጻፈ ደብዳቤ ከፎአድ አሊ ሀጂ ዑመር ወደ መልካም ወጣት ለመምጣት አልፈልግም ማቼ ان 19022010 ماجيم مكنياتو يالومناتي ابالا سبسب سلهونه وند ليج ياماطه انديت يالقصال انديت وند وند ليج فيت اشورو يتباله يادرغه يساته تساتن كله يزغزقال يتقوينت ادلم دمو يوناتان اكليلو طاوت نو 10000 وطات بياماتو ودرسو ييهده امين يفرقو املاك سلهونه باچو ادلم ማን ስለሆነ ነው ራሱን ያስመልካል ለኔ እንኳን ምርጥ የገንዘብ ምንጭ ሆናችሁልኛል ከተጀመረ ቀን ጀምሮ ከ30 ሰዎች በላይ ወደ መልካም ወጣት እንዲሄድ በማበረታታት ገንዘብ መሄጃ መመዝገበ የውጪ መመለሻ በማለት ያበረክቱልኛል እኔ ግን ሱሴን ነው ማራመድበት ጥሩ ብር አገኛለሁ መሞቻ ማለት ነው መልካም ወጣት ሂድ ማይለኝ የለም በሰላም ነው ይሄን ሁሉ መስሎ የወገሻ አገልጋይ በዛ ተርቱለት ወገሻ እሱ ጋር ነው ወለማለሽ አይዞሽ አ ያዟት አሁን ስሩ ሊመለስ ወገሻ በዛ ስሩ የዞረም በዛ እንዲህ ምን ሰው በዛ
ملكس بزا جاتشونانسو زيابر هو يمادان هندستا ملسل ربنا بامين بلو لمن انقوان لفكر ملسل انسد تياك علنا ونم زكت جواد اللنم شرق الدل مالت زكت جواد اللنم بعملاك في دلم قوادت زكت جواد اللنم بيطوات بيماتا بمادانو دستامنور زكت جواد اللنم ينيا زكت جتمي مسلو هونم إيه دستا يتوسط بطونو چرچ بسوت بسوت من قل لما كأير بفعلك سيطان انديت عدرقو دستا چنن اندوسطو انديت لما مسكني تانك فوليوني وات لما فكك فتا چن راس وشي علم زاري مرقو يملس يمن مرقو የሰው ልጅ አስቀድሞ ምን መፈለግ እንዳለበት የእግዚአብሔር ቃል ያስተምራል። የሰው ልጅ አስቀድሞ መኪናና ቤት ገንዘብና ክብር መፈለጉ እግዚአብሔር አስቀድሞ እንድንፈልግ ካዘዘው ነገር ጋር ፍጹም ተቃራኒ ነው። ታዲያ ግን ይህ ሲሆን ከጌታ ፍቃድ ጋር እንለያያለን። ሰው አስቀድሞ የእግዚአብሔርን መንግስት ጽድቁንም እንዲፈልግ ታዟል። ይህን ካደረገ ሌላ ሁሉ እንደሚጨመርም ተነግሯል። ይህ ከሆነ ምን ፈልገው እንደሚሆን ይናገራል። እስኪ ቪዲዮን ተመልከቱት። ዶክተር ማስሎ የሚባል አንድ ምሁር ከዚህ በፊት አንድ መጽሐፍ ላይ አንብቤያለሁ። እርሱ ስለ ሰው ልጆች አኗኗር ሲናገር ስለ ቤዚክ ኒድስዎች ስለ ቤዚክ ነሰሲቲ ተናግሯልና የሰው ልጅ አስቀድሞ ምግብ፣ ውሃ፣ መጠለያ እያለ ቀደም ተከተሉን አስቀምጧል። ይሄ ከሌለ የሰው ልጅ ሟች ነው። ቤዚክ ኒዶቹ ካልተሟሉለት የሰው ልጅ ይሞታል ብሎ አስተምሯል ጽፏል። ግን ጌታችን ኢየሱስ ክርስቶስ መጣና ይሄንን ገለበጠው። አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ ሌላው ሁሉ ይጨመርላችኋል። አስቀድማችሁ የእግዚአብሔርን መንግስት አስቀድማችሁ ቤዚክ ኒድ ሳይሆን እንጀራ ሳይሆን መጠለያ ሳይሆን አስቀድማችሁ የእግዚአብሔርን መንግስት ፈልጉ ሌላው ሁሉ ተጨማሪ ነው። ክብር ለእግዚአብሔር። ሰው ከጨለማ መንግስት ወደ ፍቅሩ ልጅ መንግስት ወደ እግዚአብሔር መንግስት ሲፈልስ የእግዚአብሔርን መንግስት ዜግነት ያገኛል። ይህንን የእግዚአብሔርን መንግስት የሚያስተዳድረው ደግሞ የነገስታቱ ንጉስ የጌቶቹ ሁሉ ጌታ ጌታ ኢየሱስ ነው። ስለዚህ ወዴት ፈልሰናል? ወደ ንጉሳን ቤተሰብ ወደ ሮያል ፕሪስትሁድ ወደ ንጉሳን ቤተሰብ ፈልሰናል። በንጉሳን ቤተሰብ ውስጥ ስለእንጀራ ማሰብ ስለመጠለያ ማሰብ እብደት ነው። የማስሎ ሳይሆን የኢየሱስ እጥፍ ይበልጣል። አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ ሌላ ሁሉ ይጨመርላችኋል። አሜን። እንደዚህ አይነት ሰዎች እንዳሉ አስተውላችሁ ታውቃላችሁ? በህይወታችሁ በቀኛላችሁትን ነገር ትቻላችሁ። ከዚህ በኋላ ይሄ ነገር ህይወት አይዘራም ያላችሁትን ነገር አጠገባችሁ በመሆን ይሄ ይቀጥላል ደሞም ታነሽዋለሽ መልሶ ያብባል ብለው ተስፋ እንዲኖረን ያደረጉ እነሱ ሰዎች አሁንም እንዳሉ ታስተውላላችሁ። እሱ ብቻ አይደለም ከዚህ በኋላ የኔ ነገር ለምስጋና አይሆንም በቃ ብለን በገና ሰንሰቀል ኖ በገናሽን አውርጂ ዘምር ይቀጥይ ነገርሽ በልምላም ይቀጥላል የሚሉ ሰዎች ያሉን ድሮ አሁንም አሉ። እንደሱ ብቻ አይደለም ብቻኝነት በተሰማን ጊዜ አብረውን ወገን በመሆን እንደ ብዙ ወገን ሆነውን ጊዜያ ዘመናት ያሻገሩን ሰዎች አሁንም አሉ። ብቻ አንድ ነገር ልንገራችሁ እነዚህን ሰዎች በአንድም በሌላም በከህይወታችሁ አስተውላችሁም ሳታስተውሉም ካስወገዷችሁ ይቅርታ ጠይቃችሁ መልሷቸው። አብራዋችሁ ካሉ ደግሞ በእውነት በእውቀት በጥበብና በማስተዋል ጠበቅ አርጋችሁ ያዟቸው። እንደዚህ አይነት ሰዎች አሁንም አሉ። ተባረኩልኝ መልካም ጊዜ።